የከፍተኛ ትምህርት መግቢያ ውጤት አሟልተው የተገኙ ተማሪዎች በተመደበላቸው ዩኒቨርሲቲዎች እስከ ግንቦት 30 ቀን 2013 ዓ.ም ድረስ እንዲገቡ እንደሚደረግ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኡርቃቶ አስታውቀዋል። የአንደኛ ዓመት ተማሪዎችም ከዚህ በኋላ ወደ ግቢ እንዲገቡ ነው። እስከ ግንቦት 30 ባለው ጊዜ ሁሉም ተቋማት መርሃ ግብር አውጥተው አንደኛ ዓመት ተማሪዎችን አዲስ ተማሪዎችን ቅበላ ያደርጋሉ። እነዚህ አሁን ቅሬታ ያስተናገድናቸውን ጨምሮ ለሁሉም ተቋማት የመጨረሻ የስም ዝርዝር ይላክላቸዋል። ስለዚህ ተቋማት ከዚህ በፊት እንደተለመደው መርሃ ግብር አውጥተው እስከ ግንቦት 30 ሙሉ በሙሉ በማጠናቀቅ ከሰኔ 1 ጀምሮ የመጀመሪያ ክላስ መጀመር አለባቸው። የዘንድሮን የመመዘኛ ፈተና ካለፉት ከ147000 በላይ ተማሪዎች መካከል ከፍተኛ ውጤት ያስመዘገቡ 206 ተማሪዎች በሚፈልጉት የትምህርት መስክና የትምህርት ተቋም እንዲመደቡ መደረጉንም ሚኒስትሩ ገልጸዋል። ከ147640 ተማሪዎች ቶፕ 100 የሆኑ መቶዎቹን ወንድና ሴትን ጨምሮ እንዲሁም ሴቶች ብቻ ደግሞ የመጀመሪያ መቶዎቹን በመረጡበት ፕሮግራምና ተቋማት እንዲመደቡ ልዩ ማበረታቻ ስራ ተሰርቷል። ስለዚህ የመጀመሪያ ቶፕ 100 የሚባሉት ወንድና ሴት አንድ ላይ ተወዳድረው 83 የሚሆኑ ወንዶችና 23 ሴቶች ናቸው እዛ ውስጥ የሚገቡት። ለነሱ የተለየ ማበረታቻው አንደኛ በመረጡበት ትምህርት የትም አሁን ቢመደቡ በመረጡበት ተመልሰው መርጦ እንዲገቡ ይደረጋል። ፕሮግራሙም እንደዚሁ በቀጣይ ያያየን አንዳንድ የልዩ ልዩ ስኮላርሺፖችንም የማመቻቸት ሁኔታ ይኖራል ማለት ነው። ከምደባ ጋር ተያይዞ ቅሬታ ካቀረቡ ከ23000 በላይ ተማሪዎች መካከል ከ1800 በላይ የሚሆኑ ጥያቄዎች ተቀባይነት አግኝቶ የምደባ ማስተካከያ መደረጉን ሚኒስትሩ በመግለጫቸው አንስተዋል። 23071 ተማሪ ጥያቄያቸው ተቀባይነት አግኝቶ ምደባቸው በዛ መሰረት በጥያቄያቸው መሰረት የተለወጠላቸው ተማሪዎች አንደኛ የጤና ችግር ያነሱት ነው። ከፍተኛ ጤና ችግር ያነሱና ያንን የሚያስረዳን ከጤና ተቋም ከመንግስት ጤና ተቋም ማስረጃ ያመጡት ታይቶላቸው ምደባው ተቀይሮላቸዋል። ሌላኛው ተመሳሳይ ጾታ ያላቸው መንትያዎችም ምደባቸው ተቀይሮላቸዋል። ሌላው ለሴት ተማሪዎቻችን የሚደረግ ድጋፍ ነው። ይህም ነፍሰ ጡር ተማሪ የሆኑና የሁለት ዓመት እድሜ በታች ህፃን ያላቸው ሴት ተማሪዎቻችን በየጠየቁበት ነው ምደባ የተደረገላቸው። ሌላው የሴት ሆነ በወንድ የተመዘገቡት ቴክኒካል ኤረር ነው ይሄ፣ እነሱም ዳግም እንዲታዩላቸው ተደርጓል። ሌላኛው አይነ ስውራን መስማት የተሳናቸው በቅበላም በምደባም ድጋፍ ይደረግላቸዋል። የተገቢውን ማስረጃ በማያያዝ ተቀባይነት ያገኙ ቅሬታዎች ከ23071 ተማሪ 1891 ጥያቄያቸው ተስተናግዶ ዳግም ምደባ ተደርጎላቸዋል። በአንደኛ ምርጫቸው የተስተካከለላቸው ሴትና ወንድ ተማሪዎች አሉ። እነሱም በዛው መሰረት ተነስቷል። በተመደበበት ተቋም መጠነኛ ማስተካከያ የሚደረግላቸውም ቀደም ሲል ያነሳኋቸው 457 አካባቢ ተማሪዎች አሉ። በአጠቃላይ ተገቢ ማስረጃ ባለማያያዛቸውና ማስረጃዎቻቸው አጥጋቢ ያልሆኑትን ተማሪዎች ወደ 20258 የሆኑትም አሉ። እነሱን እዛው እንዲቆዩ ነው ያደረግነው። በከፍተኛ ትምህርት ተቋም ከምርጫ ጋር በተያያዘ ተማሪዎች በግቢ ውስጥ ድምጽ መስጠት እንደሚችሉና ወደ የመጡበት መሄድ ለሚፈልጉ ተማሪዎችም የመጡበት አካባቢ ሄደው ምርጫን መምረጥ እንደሚችሉ ተገልጿል። ምርጫ ቦርድ ባመቻቸው መርሃ ግብር መሰረት እኛ ተማሪዎች ግን በምርጫው ላይ እንዲሳተፉ እገዛ እናደርጋለን ማለት ነው። ወደ አካባቢ ሄደው በየተወለዱበት አካባቢ ድምጽ መስጠት አለባቸው ከተባለም የሚሄዱበትን አንደኛ የትራንስፖርት ሁኔታ ታሳቢ ይደረጋል። ሌላው እነሱ በሚሄዱበት ጊዜ የትምህርት ጊዜ እንዳይባክንባቸው የትምህርት ጊዜ የእረፍት ጊዜ እንሰጣቸዋለን። በቂ ጊዜ ለሁሉም የሚበቃ ከሶስት ቀን በላይ ሊሆን ይችላል፣ ከአንድ ሳምንትም በላይ ሊሆን ይችላል ማለት ነው። ለመምጫና ለመሄድ የሚሆን በቂ ጊዜ እንሰጣቸዋለን። ይህን አድርገን ተማሪዎቹ ትምህርቱንም
ምርጫውንም በአግባቡ እንድሳተፉ እድል ይፈጠርላቸዋል ማለት ነው። በእኛ በኩል ያንን እየተከተልን ለማስተካከል ጥረት ይደረጋል። ግቢ ሌላው የማይመርጠው ወይ ምርጫ የማይካሄድበት አካባቢ ከዛ ከመጣው ተማሪ ግቢ ውስጥ ይቆያል። እንግዲህ በጣም ብዙ አማራጭ ሁኔታዎች አሁን ስላሉ ተማሪዎች ግቢ ውስጥ በሚቆዩበት ጊዜ በዲጂታል አሰራር ትምህርታቸውንም ሌሎች ስራዎችንም እየሰሩ መቆየት ይችላሉ። ግን ግቢ ውስጥ ሙሉ አገልግሎት ያገኙ ግቢ ውስጥ የሚቆዩ ይቆያሉ ማለት ነው። ስለዚህ ወጥነት ያለው ውሳኔያችን ተማሪዎች ግቢ ውስጥ ይቆያሉ። ለመምረጥ የሚፈልጉ ልጆች ካርድ የሚወሰዱ ወደ ያካባቢያቸው መሄድ ይችላሉ። ማይመርጡም በዚህ ሰዓት የረፍት ጊዜ ስለሚሆን ወደ አካባቢያቸው መሄድ ከፈለጉ መሄድ ይችላሉ ማለት ነው።